ሰላም ሰላም የኢትዮ ኦንላይን ቤተሰቦች እንዴት ናችሁልኝ? በዛሬው ፕሮግራማችን በባለፈው ቪዲዮ ላይ ኮሜንት ላይ ጻፉ፣ ተሳተፉ፣ ቴሌግራም፣ ዩቲዩብ ጆይን አድርጉ፣ የተለያዩ ነገሮችን ብዬ ጊቫዊ ይኖረናል ብያችሁ ነበር። 20 ሺህ ሰብስክራይበር መግባታችን አስመልክቶ ማለት ነው። በዚሁ አጋጣሚ ሁላችሁንም ለማመስገን ፈልጋለሁኝ። ቴሌግራም ቻናላችን ላይ ገብታችሁ 874 ሰው መርጧል። ከዚህ ውስጥ አብዛኛው ሰው የመረጠው ወይም ደግሞ በዛ ያለ ሰው የመረጠው ለ10 ሰዎች 0.5 ቶን ይሰጥ የሚለውን ነው። ወደ 410 ሰው ይህንን መርጧል። እዚህኛው ላይ ደግሞ 401 ሰው ማለት ነው 300 ምናምን እያለ ነው ጊቫዌ የሰጠው። 390 ምናምን ኦልሬዲ ሰጥቼዋለሁኝ። ቪዲዮውን ላሳያችሁ ብዬ ነው ጊቫዌውን ስሰጥ እንዴት እንደመረጥኩ የተለያዩ ነገሮችን፣ ግራ የሚያጋቡ ነገሮች ካሉ ያንን በቪዲዮ አድርጌ በዚሁ ያሳያችኋለሁ ማለት ነው። እንዲሁም ጊቫዌ ያልደረሳችሁ አብዛኞቻችሁ የፈለጋችሁት ዶክስ የሰራችሁትን ከቴሌግራማችሁ ለማውጣት ነው አብዛኞቻችሁ የምትፈልጉት ብዬ የማስበው በዚህ ሰዓት ትሆኑን ማለት ነው። እና ቴሌግራም አንድ ነገር አናውንስ አድርጓል። ቴሌግራም ቻናላችንም ላይ ሼር አድርጌላችሁ ነበር። ለሁላችሁም አሪፍ ዜና ነው። እዚህ ጋር እንደምታዩት ፋስት ትራንዛክሽን ከፈለጋችሁ ወይም ፈጠን ያለ ትራንዛክሽን ማውጣት ከፈለጋችሁ ዶክሳችሁን አሁን በቅርብ አድ ይደረጋል ብለዋል። አድ ሲደረግ ያው ኔትወርክ ሊጨናነቅ ይችላል። በድጋሚ ብዙ ያላወጣ ሰው አለ። አሁንም አድ ሲደረግ ፋስት ትራንዛክሽን ወይም ቶሎ እንዲወጣላችሁ ከፈለጋችሁ ትንሽ ፊ ከፍላችሁ ዶክሳችሁን ዊድሮ ማድረግ ትችላላችሁ። ፊውንም ቀነስ የሚያደርጉት ይመስለኛል። ሁለተኛ ደግሞ ከታች እንደምታዩት ስሎወር ዊድሮዋል ይላል። ቀስ ያለ ነው፣ ቶሎ ላይወጣላችሁ ይችላል፣ ትንሽ ጊዜ ሊወስድ ይችላል፣ ግን ምንም አይነት ፊ አይኖረውም ማለት ነው። ዊዛውት ፊ ብለዋል ማለት ነው። ስለዚህ ፊ ሳያስፈልጋችሁ ትንሽ ጊዜ ሊፈጃ ይችላል እንጂ በቀላሉ የሰራችሁትን ዶክስ ማውጣት ትችላላችሁ ማለት ነው። አሪፍ ዜና ነው ይሄ ለሁላችሁም። እዚህ ጊቫዌ ላይ ምናልባት ካልደረሳችሁ ከደረሳችሁ አሪፍ ነገር ነው። ያኛውን በፍሪ አውጥታችሁ ይሄኛውን ለሌላ ነገር መጠቀም ትችላላችሁ። ግን ካልደረሳችሁ በፍሪ ማውጣት የምትችሉበትን አማራጭ ስላመጡ ሁላችሁም ይሄ አሪፍ ዜና ነው ብዬ አስባለሁኝ። ቴሌግራም ቻናላችን ላይ የተለያዩ መረጃዎችን ስለምንለቅ አክቲቭ ብትሆኑ እዛ ላይ አሪፍ ነው። የደረሳቸው ዊነሮቹ አስሩ የ0.5 ቶን ዊነሮች እነዚህ ናቸው። እንደምታዩት አስሩ እነዚህ ናቸው። ቴሌግራም ቻናላችን ላይ ሼር አድርጌያቸዋለሁ። እነዚህን እንዴት እንዳወጣዋቸው አጠር ያለች ቪዲዮ ላሳያችሁ። እሺ ፋሚሊ፣ ላይቭ እንዲሆን ስለፈለግኩ ነው እዚሁ ላይ ስክሪን ሪከርድ ያላደረግኩት። ምንም ነገር ኤዲት አይደረግም። እዚሁ እናንተ እያያችሁ የምናወጣ ይሆናል ማለት ነው። ባስመረጥኳችሁ መሰረት እንደምታዩት 48% የሚሆኑት ወይም ደግሞ 390 የሚሆን ሰው የመረጠው 0.5 ቶን ለ10 ሰዎች ይላክ የሚለውን ነው። ስለዚህ 0.5 ቶን ለ10 ሰዎች እንልካለን። ይሄኛው 370 ሰው መርጦታል። ያው ምንም ማድረግ አይቻልም፣ ከፍ ላለው ነው የምንሰጠው ብለናል። ስለዚህ ለ10 ሰዎች 0.5 ቶን የምንሰጥ ይሆናል ማለት ነው። ስለዚህ ወደ ክሮማችን እንሄድና ዩቲዩብ ኮሜንት ፒከር ብለን ሰርች እናደርጋለን። ከዛ አንዱን እንከፍታለን። እዚህ ጋር ይሄኛውን እንክፈተው ለምሳሌ። በዚህ መልኩ ይመጣልና እዚህ ጋር የዩቲዩቡን ዩአርኤል ላምተን እናስገባለን ማለት ነው። ስለዚህ እሱን ለመምጣት ወደ ቪዲዮ እንሄዳለን። እሺ እዚህ ጋችን ሼር አድርገን ሊንኩን ወስደን እናስገባለን ማለት ነው። ቪዲዮ ረዘም እንዳይል 10 ሰዎችን በአንድ ጊዜ እንዲመርጥልኝ የማደርገው አንዳንድ እያደረግኩ ማስመረጥ እችላለሁ፣ ግን ያው እሱ ሰዓት ስለሚፈጅ የ10 ሰዎቹን በአንድ ጊዜ ይሆናል የምናደርገው። ስታርት እንለዋለን። እዚህ ጋር ስታርት ስትሉት ቪዲዮን ያመጣላችኋል። እንደምታዩ እዚህ ጋር ያሉትን ኮሜንቶች ምን ያህል ታይቷል፣ ላይኩን ምናምን ያሳየናል። እዚህ ጋር ሎድ ኮሜንት የሚለውን እነካለን። እሱም በምንነካ ጊዜ እንደምታዩት ሎድ ማድረግ ጀምሯል። ሎዲንግ እያለ ነው። ትንሽ እንጠብቀዋለን። እዚህ ጋር ምን ያህል ዊነሮች ይኖሩ ነው የሚለው 10 እናድርገዋለን። ይህንን ለ10 ሰው 0.5 ቶን ስለሆነ የምንሰጠው ይህንን 10 እናድርገዋለን። እዚህ ጋር ዱፕሊኬት ኮሜንቶችን እናወጣለን ብያለው፣ እነሱን አውጥተናል። እዚህ ጋር እንደምታዩት ከዛ ወደታች ወረድ እናደርግና እዚህ ጋር ኮንፊርም የሚለውን እንነካለን ማለት ነው። እንደምታዩት እዚህ ጋር ያሉትን ኮሜንቶች ሁሉንም ያሳየናል። ስለዚህ ስታርት የምትለውን እንነካታለን። ካውንት ዳውን ያደርግና 10 ሰዎችን ይመርጥልናል ማለት ነው። አብረን የምናይ ይሆናል። 1 እሺ፣ እንደምታዩት 10 ዊነሮቹን መርጦልኛል። ስለዚህ ከእነዚህ ውስጥ ያላችሁ ኮንታክት አደርጉኛላችሁ፣ እዛው ላይ ሪፕላይ አድርጉልኝ፣ በቴሌግራም መጥቼ አወራችኋለሁ ማለት ነው። ስለዚህ እዚህ ጋር ያላችሁ አስሮቻችሁ ዊነር ሆናችኋል ማለት ነው እንደምታዩት። ስለዚህ በውስጥ አወራችሁና ሪዋርዳችሁን የምሰጣችሁ ይሆናል ማለት ነው። እንደምታዩት ዊነሮቹ እነዚህ ናቸው። የመጀመሪያው ደሳለኝ፣ ሁለተኛው ኒው ላይፍ የሚል፣ ሶስተኛው ማቴዎስ፣ አራተኛው የፍቅር፣ አምስተኛው ጄዳ ቲዩበር፣ ስድስተኛ ሂሊን አበበ፣ ሰባተኛ ሙዳ ኮፊ፣ ስምንተኛ ፊራውል፣ ዘጠነኛ ጉረና፣ አስረኛ ሀጫሉ መስፍን። እናንተ ዊነር አሸናፊ ሆናችኋል። 0.5 ቶን በዋሌታችሁ የሚገባላችሁ ይሆናል። በውስጥ አውራችኋለሁ። እና ጋይስ እስካሁን ያናገረኝ ሶስት ሰው ነው። ሶስት ሰዎች ጋር እያወራሁ ነው። አንዱ ኦልሬዲ ልኬለት አይቶታል።
ሁለተኛው ልክለታለሁ አላየውም አንደኛው ደግሞ አላወራኝም ጭራሽ እነሱን ማሳያቸዋለሁ እዚህ ጋር እንደምታዩት ኮሜንት ላይ ገብታችሁ ኮሜንት ስትልኩ አብዛኞቻችሁ አት የምትለውን እየላካችሁልኝ ነው ኮሜንት አድርጌላችኋለሁ ላሸናፊዎች ኮሜንት አረጋለሁ ብያለሁ ስለዚህ ኮሜንት ሪፕላይ አድርግላችኋለሁ ለምሳሌ እዚህ ጋር ሀጫሉ መስፍን የሚለው ሪፕላይ አድርጌላለሁ እንደምታዩ እዚህ ጋር ሪፕላይ አለ ሪፕላይን ተነካው ለመመለስ ማለት ነው እንደምታዩ እዚህ ጋር አሁን የቴሌግራም ዩዘር ኔም ላካፍት ነው ብያለሁ ስለዚህ ሽኔ ኮሜንት ምልክቷን አንድ ጊዜ ተነካና ዩዘር ኔምን ታስገባለ ለምሳሌ ዩዘር ኔምህ አት እንደዚህ ምናምን ቢሆን ምን ታረጋለህ ከፊት አት የምትለውን አት ማለት እቺኛዋ ናት እቺ አሁን ምልክት ያረኩባት እቺን ሰርዛት እቺን ትሰርዛትና ሴንድ ትለዋለህ ማለት ነው አት የምትለው ባንድ ላይ ከተላከች እኔ ጋር ይደርስ ሜሴጁ ሃይድ ነው የሚሆነው የሚደርሰኝ እንደዚህ አርጋችሁ ስትልኩ ነው አት የምትለውን አጥፍታችሁ ሜሴጁን ላኩ ሜሴጁን ስትልኩ ደግሞ ወይም ደግሞ ኮሜንት ሪፕላይ ስታደርጉ እዛው የላካችሁበት ኮሜንት ላይ ሪፕላይ ያደረኩላችኋል ወይም ደግሞ ኖቲፊኬሽን ይመጣላችኋል ኖቲፊኬሽን ላይ ኢትዮ ኦንላይን ሪፕላይ አርጉላችኋል ምናምን የሚል እዛ ላይ ገብታችሁ ሪፕላይ ትሉና መልሳችሁ ዩዘር ኔማችሁን አቷን አጥፍታችሁ ትልኩልኛላችሁ በዛ መልኩ ነው የሚደርሰኝ እንደዛ ካላካችሁ ስለማይደርሰኝ ማለት ነው ብዙ ሰዎች እየላካችሁ ነው በዛ መልኩ ግን እየደረሰኝ አይደለም ስለዚህ ከኔ አይደለም ችግሩ ለማስተካከልም ሞክሬ ነበር እንብ ያለኝ ስለዚህ እናንተ አት የምትለውን አጥፍታችሁ ቴሌግራም ቻናሌ ላይም ብዙ መረጃዎች እንዴት እንደምልኩ እየነገርኳችሁ ነው እንደምታዩት እዚህም ጋር የላኩላችሁ አላችሁ እናንተም ሁላችሁም ሪፕላይ ላይ እየገባችሁ መልሶልኝ 3 ሰው እስካሁን መልሶልኛል እዚህ ጋር እንደምታዩት አሁን መልሶልኛል ይሄን እንደምታዩት እዚህ ጋር ኦኬ ካልኳችሁ መልስላችኋለሁ ማለት ነው ስለዚህ ኦኬ ካልኳችሁ ቴሌግራም ላይ መጥቻ አወራችኋለሁ በዛ መልኩ የምልክላችሁ ይሆናል ለጊዜው ለአሁን ያወራኋቸው 3 ሰዎች እነዚህ ናቸው የመጀመሪያው አልመለሰልኝም ጭራሽ ሁለተኛው መልሶልኛል ልክለታለሁ እንደላኩለት አላየውም ሶስተኛው ልክለታለሁ እንዳለ ሙሉን ማለት ነው የላኩላችሁ ሰዎች መረጃውን ቶን ትራንዛክሽኑን ሁሉንም ነገር ቴሌግራም ቻናሌ ላይ ሼር የማደርገው ይሆናል ይሄንን ቪዲዮ እንዳያችሁ ዊነር ከሆናችሁ ከነዚህ ከዊነሮቹ መሃል እናንተ ካላችሁ ገብታችሁ ሪፕላይ ማድረጋችሁን እንዳትረሱ የምመልስላችሁ ይሆናል በማንኛውም ጊዜ እመልስላችኋለሁ እና በዚሁ አጋጣሚ አሁንም ለዚህ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ ቪዲዮ ላይክ ማድረጋችሁን እንዳትረሱ ወደፊትም ሌሎች ጊቫዌይዎች ይኖሩናል ስለዚህ ለመሳተፍም ቻናሉ ላይ ማሪፍ አሪፍ ነገሮችን ታገኛላችሁ ጆይን ማድረጋችሁን እንዳትረሱ የዛሬው ፕሮግራማችን ይሄንን ይመስላል በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ